ዛሬ እንግዲህ የምናየው የዮሐንስ ግርማን አንተ ላወቁብህ ክቡር ነው የሚለው መዝሙር ነው። ኢንትሮን ፓርት ማለት ነው። አሬንጅመንቱ እንዴት እንደሆነ እና ኢንትሮቹ ፓርቶች አትሞስፈሩ እንዴት እንደሆነ ድራሙ እንዴት እንደሆነ ነው የምናየው። መዝሙሩ ዋልዝ ነው እንግዲህ በዋልዝ ቢት ላይ ነው የተሰራው። እንዴት እንደሆነ እናየዋለን። መጀመሪያ ጀስት የተሰራውን እናዳምጠውና መዝሙሩ እንግዲህ ኢንትሮ ፓርት ይሄን ይመስላል። እያንዳንዱ እናያለን። የተጠቀምኩት ኦልሞስት 1 2 3 4 ኢንስትሩመንቶችን ነው። እንዴት ቀላል እንደሆነና ሞር ደግሞ የዋልዝ ቢት እንዴት እንደሆነ እናያለን። እንግዲህ የተጠቀምኩት አሁንም እንደባለፈው ፍለክስ ነው። ባለፈው በጠየቃችሁ መሰረት ኤፍኤል ስቱዲዮን ዳውንሎድ አድርጋችሁ ስትሰሩ ሴቭ ማድረግ አትችሉም፣ ጀስት ፍሪ ከሆነ ማለት ነው። ስለዚህ ፓክ የሆነውን ሙሉን ቨርዥን ማግኘት ከፈለጋችሁ ቶረንት ላይ ዳውንሎድ ማለት ትችላላችሁ። ጀስት ለመግዛት ማትችሉ ከሆነ ማለት ነው። ቶረንት ላይ በነፃ ዳውንሎድ ማድረግ ትችላላችሁ። ጀስት ሪኮመንድ የማደርገው ያ መንገድ ብቻ ስለሆነ ነው። ሌላ መንገድ ትንሽ ከባድ ስለሆነ ነው። እንግዲህ መዝሙሩን ስንመለከት ኢንትሮን ፓርት መጀመሪያ ስንመለከተው ሌሎቹን በሙሉ አጥፍቼ ማለት ነው። ኢንትሮ ፓርት እንግዲህ ከታች ይመጣና በመዝሙር ያለው በሲ ሩት ላይ ነው፣ ነጩ ላይ ብቻ ማለት ነው። ስለዚህ ሲ ሁለት እየዘለላችሁ ከፍ እያላችሁ መምጣት ነው ማለት ነው። እቺኛዋ የጊታር ስላይዷን ያመጣዋት እንዴት ነው? ደብል ክሊክ ስታደርጉ እዚህ ጋር ይመጣል። እቺኛዋን ማብራት ማጥፋት ነው፣ ስላይድ ያደርግላችኋል ማለት ነው። እቺ ሁለተኛዋ ደግሞ ከአንድ ኖት ወደ ሌላ ኖት ስላይድ ማድረግ ከፈለጋችሁ የምትጠቀሙት ነው። ጀስት ሞር ናቹራል እንዲሆን ሪል ጊታር እንዲመስል በተወሰነ ይረዳችኋል። ስለዚህ ቢቶቹን እየተከተላችሁ ሞር ሜትሮን ከፍታችሁ ብትሰሩ አሪፍ ነው። እንግዲህ ስላይዱን እያረጋችሁ ሪል እያረጋችሁ መስራት ትችላላችሁ። ይሄኛውን ሞር ፋይንድ አውት ብታረጉትና ራሳችሁ መስራት ብትችሉ ሞር ከሃርመኒ ጋር ወይም ከዜማ ኤፍኤል ስቱዲዮ ላይ መላመድ ትችላላችሁ ማለት ነው። ሌላው ማሳያችሁ ፓርት ደግሞ ምንድነው? የድራሙን ፓርት ነው። የድራሙ ፓርት በጣም ኢዚ ነው። ጀስት ፍለክስ ላይ መታችሁ የድራም ፓርት መርጣችሁ መስራት ትችላላችሁ። ኦልሞስት ሁሉም የድራም ፓርቶች አሉ። ከዛ በኋላ ጀስት አንድ እናዳምጠውና የዋልዝ ቢት ይሄን ይመስላል። ይሄኛውን ሪፒት ነው ያደረኩት። የመጀመሪያውን ፓርት ሰርታችሁ ሌሎቹን ሪፒት ማድረግ ነው። መሀል ላይ ክስ የሚል ፐርክሽን ነገር መጨመር ትችላላችሁ። ጀስት ኢዚ ነው። ሌላኛው ሞር ባለፈው በደንብ አላሳየዋችሁም። ማየት ያለባችሁ ነገር ብዬ ማስበው አትሞስፈር ነው። እንግዲህ አትሞስፈር ለሙዚቃችን የተለየ እንትን ይሰጠዋል፣ ቫይብ ይሰጠዋል። ኦኬ አትሞስፈሩ ላይ ልምጣና እሷን እንመልከታት። ሞር ኮርድ አድርጋችሁት የኮርዱን ሳውንድ አንድ ላይ አትሞስፌሪክ የሆነ ሳውንድ ይሰጠዋል። ሞር የሚያምር ቢዩቲፉል የሆነ ሳውንድ ማለት ነው። በዚህ መሰረት እንግዲህ እነዚህን አንድ ላይ ኮምባይን ስናደርግ የሚሰጠን ይሄን ይሆናል ማለት ነው። እንግዲህ የሆነ ነገር እንደተማራችሁበት ተስፋ አደርጋለሁ። ሞክሩት። ይሄን ቪዲዮ ላይክ ማድረግ አትርሱ፣ ሰብስክራይብ ማድረግ አትርሱ። ቴንክ ዩ